نفكش من عندي ميني مسلك إذا شنو ثم ما نفكي عندي كل شيء راح يجي من عندنا كل شيء يجي لي فاين كفاين والله بعدين بعد وش تتكب بيجي سمس وتعالي تتكبش ما أنت تلاقي أوكي هي راح بيشوف السادش لازم شوكولاتة عشان يتعب ثر. إيش يا ولد فلوس؟ إيش؟ ولكنك تجد انك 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 تجد
أنا كوف عندك يشوم بيجي كونو كله ودين تشتوي ما عند السكر هذا لو فانش تراجع أنا بفتحك شو بتمني وش أكوي ولا درك أكون ده بفتحك شو مو مرة هذا لو شو أسكرانو تري أنا مارا مبتشل بس أبغى يبغى ناقر إيش لا ناقر شو بمكر أمجرش بس أنتي نوني ناتشي نكاني بس كفاية لو في تاني تشي تكاش لا لك ምክንያቱም የህግ ይዋለ እንዴት ላገኘ ይችላል? እሷን በፈለጋት ደግሞ አንቺ ላገኘሽ እንደማልሽ ታውቂያለሽ። እሷን ፈልጌት እንዴት አንቺ ላገኘሽ? ምክንያቱም ስሜት ምናምን ነገር አትበይ። በቃ ነገርሽ እኮ እውነታውና በቃ ምፈልጊ በቃ ያኔ ጎን ብዬ እንድትሰክሪ ያደረኩት እኔ። በቃ ለጓደኞችሽ ደወልኩላቸው መድኃኒት አደረጉብሽ ሰክረሽ። አለ ከደረ ሲሚ ጊዜ ያሳለፈን እስከዛሬ ምን ሲሚ ጊዜ ያሳለፈን ወይስ ነው ከኔ ጋር ነው ዳግኝሽ መስስ ሸግኝሽ ምን ከዘከስኩብሽ ኩሮኒ በቃሁን ነገር ተሰብስበ አስበል ያደረከው አቱ ስላንቺ ጋር ማስማ ጋር መረዳት አለብሽ ወይ የምርሉ ጓደኞቼ ፊት ነው እንደዛ ያደረከው እንደም ወድሽ እንደም አፈቅርሽ ነገርኳቸው እሺ ቻናል አፍተር እቺ ለማን ነው ቢገብቻለሁ አንቺ ምን ትሰይኛለሽ ፈየረገርኩ እንትኑ ነው ነው ስካውን ያመጣ ተሰማ ምን ስማታል ይችላል እንደዚህ ነገር አሁን ፋይሉን ፖስት ላልከው ሰርቶሽ አርጆ ለላይ ዛሬ ደግሞ ማን ነው ለብለብ እየሰጠሽ አርጓል አርጓሉ ኮምፒውተር ላይ እንዳሪ ማለት ነው ቢሰጥ ምን አገኘሽ በኤዚሽ ምንሽ ማለት ማለት ነው አንዳንዴ ኩሽም መጫወለቅሽ እና ነገር ትይና አንቺ መጫወለቅ ነሽ ነው ወፍተኝ ወናሽ እኔ ደፍነኛ ደብኝ ሲቲዮ ወይ ለማን ነው ወይ ዛሬ ነው ለተፈስተስቲኝ ሽመጣች እኔ ይሳላከ ወናች ነይ አሰይመ ለኒኳች ቢይኩኑ ከመጡ ሽልከገይ ምንድን ነው መለከሽ እኔ እዚህ ጋር ጊዜና አቃጥዬ ምን አለ ነገር ከመጡት ኳንች ቢይኩ ወይ ዛሬ ሮማንስ ምን አለ ነገር አምሩሽ ይያጋጨውሽ ምን አለ ነገር ፈልግሽ ሲልዩ አርጊኩ ነው ስለዚህ ታንቺ ወጥተሽ ተናለስ ምን ምን ማለት ነው ማማት ወዴት አንተን ሸናይ ሳፊ ለኔ ምን ይሉ ሳፊ ይደ እና ነው ደስራም ይደረግ እና ለኔ ለት ብሎ ወይ ቆይ በግድ እንዳደርገው ነው ፈልግ ጉዳይ ላይ እንደተፈሽ ለምትማሪ ተብስተ እኛ አስጨነቀት ገኛ ከዘብተማ ያልታችን ማስወጃ ነበር መከታሽታ ዛሬ ደግሞ ያው ከሰጋር እንደውራሊ ነበር ለወርክ ሳፋዎች ወለቻለ አሁንስ ነው የሚገኙት እንግዲህ ወስታውና አሁንስ ነው ከተፈተው እንግዲህ ያባለ ስለዚህ ማለት አሁን ወራሊ እናንሽ ማለት ነው ከተፈተው ስለሆነ እስኪ ቀጣን ይቆና ወስታው እንደሸምነናል አባቹ ማን ነው ቀይማን አንተ ቀይማን ነው ምንድን ነው ኦኬ ይሄ አዲስ አስተሳሰብሽ ኦኬ ዶለተን ስማ አንተ ደግሞ ምንድን ነው ዳጋ ካሜራ ምናምን ምንም አታውቅም ብለናል የፈለከው ነው ማን ነው ወይ ማን ነው አንቺ ቤት በይ በኋላ ነው ያለው ማን ነው ጀመረ የሰማ ነው አንተ ማን ነው እንዴ ከታመለ ነው ታማ በስተከረ እኮ ማን ነው ወይ ከሷል ከሚስተዋል ከሚያርከስ የሚስተዝ ታለች መንታው እንዴት ነው ማለት ከፍራሳን እንደሽሊ አንተ ካሜራውን ዞር አድርገኝ መልሳ
ولكن هذا هو المكان الذي يجعل هذا المكان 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 يجعل
አገሬ ቪዲዮ ቤተሰቦች እንግዲህ አብዛኛውን ነገር እናንተም ተመልክታችኋል። እኛም በካሜራችን እንግዲህ ያለው ነገር እንዳለ ተካተል ይዘን ነበረ። እህታችን ከየዛን ቀን እንዳያችኋት ትንሽ ስሜቷ ጋር መገባቱ ስለነበረች ብዙ ነገሮችንም ነበርና ዛሬ ግን ከኔዎትም ትማሩበት አላችሁ ልትሰሙት የሚገባው ነገር ተፈጥሯል ብላ ስቱዲዮችን እንዳስበደግ በመጣልች እስኪ እንደተፈጠረ ምን ነበር የሆነችው የሚለው ነገር ደግሞ አብረ መጋመን ሰሞናል። እስኪ አብራችን ቆዩ። እንኳን ደህና መጣሽ። አመሰግናለሁ። እስኪ ምን ነበር ያስጨነቀሽ? ምንድን ነው እንድንሰማልሽ የፈለግሽው? እስኪ ንገሪኝ።
እንግዲህ እናንተም እንደተመለከታችሁት በጣም ከባድ ነገር ነበር እና ያው ለእህት የተናገርኩበት መንገድ መጀመሪያ እንዲሁ ነበር የነገርኳት ማለት ያው እጅ ላይ ምንም ነገር የለም እንዲሁ ስነግራት ምንም አላመነችኝም ጭራሽ እምነት ውስጥ አይደለም እና ልታምነኝም አትችልም በጣም ከባድ ስሜት አለው እና በጣም ተደናገጠች ከኔ በላይ ሞርሳ ተጉርታለች ይሄን ነገር ሰማ በጣም ተጉርታለች እና ከባድ ጊዜ አሳልፈለው እሱም እንደዛ ከነገርኳት በኋላ ያላት ላይፍ ከባድ ነበርና ያው ከዛ ከተናገርኩ በኋላ ከእናንተ ረድታችሁኝ እናንተ ጋር ያለውን ቪዲዮ እሱን የያዝንበት መንገድ እሱን ቪዲዮ ካሳየኋት በኋላ ልታምነኝ ይችላልች ግን ያ ስሜት ከባድ ነው ለሷ ማመኗ ሳይሆን ያለው ውስጧ ያለው ነገር ከሚገለጸው ከቃላት በላይና ከባድ ጊዜ ያሳልፋለች እሷም እና ከቪዲዮ በኋላ ካየች በኋላ ካመነች በኋላ ሁለት ነገሮች ነገረችኝ ማለትም እሷ እና ባሏ የኤችአይቪ ኤድስ ተጠቂ እንደሆነች ነገረችኝ እና ከዛ በኋላ ያለውስ ነገር ምንድነው ከባድ ነገር ነው እሷ እና ባሏ በኤችአይቪ ተጠቂ ናቸው እና አንቺም በኤችአይቪ ተጠቂ ነሽ ብላኛለች እና ያን ለማረጋጋት ወደ ሐኪም ቤት ሄድኩኝ እና በዛ ታይም ኤችአይቪ በደም ውስጥ እንዳለና የሁለት ወር ነፍሰ ጡር እንደሆንኩኝ ተነገረኝ። እስኪ አስቡት በእኔ ደረሰ በእናንተ አይድረስ ነው የሚባለው ማንም ላይ አይድረስ እንደዚህ አይነት ነገር እስኪ አስቡት አሁን ልጅኝስ ምን አደርጋለሁ እሷም ነፍሰ ጡር ናት የሚወለዱት ልጆች ወንድማማች እህትማማች ብቻ ነው የሚቀጥሉት እንዴት ነው የሚሆነው እሷ እንዳሱርደው እናግራኛለሽ ግን እኔ ይሄ አግባብ ነው ብዬ አላስብም ላሱርደው ማልችልም ይገባኛል አለሽ በጭንቀት ግን አላደለ ረጋበለሽ ስሜትሽን ብነግርኝ ማለቴ እዚህ ድረስ ያው ደፍረሽ ከመጣሽ ድረስ ያለሽ በጭንቀት ከተተሽ እንደምንነግሪኝ ብቻ ከባድ ነው እኔ ይሄ ከቃል እንዴት ነው ከውስጥ አውጥታ ያመግለጽ ማችለው ነገር ነውና ለሷም ለኔም እንግዲህ ቆም ብሎ ማሰብ ነው እሱ ሳቋል ነፍሰ ጡር መሆንሽ አቅ ለምን አነገርሽው አልነገርሁም ሲቀጥል ምን ብለን ስንናገራለን ማለት ምን ብዬ ነግሯለሁ ጭራሽ ደስታ ነው የሚሰማው ለብዙ ሰዎች ሊያወጣብን ይችላል ሊሚስጥር ሊናገርብን ይችላልና እንደዛ ሆነ ማለት ደግሞ አንደኛ ከእቴ ጋር ተጣልተዋል እንደዛ ሆነ ማለት እቴም እኔም በቃ የኛ ቤተሰባችን እንግዲህ ስሞቸው አጉል ነው የሚሆነው እና ለኛ ጥሩ አይደለም ቢስ ለሰብኩ እስካሁን አልነገርኩት መልካም እንግዲህ ለሀገሬ ሚዲያ ቤተሰቦች እስኪ ምታስተላልፍ መልእክታለሽ ከእንደዚህ ነገር ሁላችንም ይጣብቀን በጣም ከባድ ነገር ነው በእኔ ደረሰ በማንም አይድረስ እንደዚህ ነገር ሲያጋጥም ሰዎችን ለመርዳት የሚነሳሱ ሰዎችን ማበረታታት አለብን ከባድ ችግሮች አለ በየቤቱ እኛ ጋር ብቻ ሳይሆን ብዙ ጊዜ ሰው ሲደርስበት ነው እንደዚህ ነገር ሊያቀም ይችላልና ሊታወቀም ይችላልና እስኪ ከጎናችን ማን አለ ምን እየተፈጠረ ነው የሚለውን ነገር ብናቅ ለተቻለን ሰዎችን መርዳት ብንችል ጥሩ ነው ብዬ አስባለሁ
ጓደኞችሽስ ከዚህ በፊት ትዝ አሁን ትዝ ያለኝ እና ከዚህ በፊት ጓደኞችሽ ናቸው የተባበሩኝ ብሎ ነበር እና የምርስ ተባብረውት ነበረ? እንግዲህ እሱ ነገር በጣም ከባድ ነበረ። እኔም አላመንኩም ነበር በሰዓቱ። እንግዲህ ጓደኞቼ በማዩን ነገር አሳምኗቸው ነበር መጀመሪያ። ስለዚህ ጓደኞች ናቸው የዛን ቀን እንዳሉሽ ማለት ነው? እንግዲህ አሳልፎ የሰጡኝ እነሱ ናቸው። ይህን የተፈጠረ ክብራትና ክብሯን ያገኝም ለተመልካቾች እንግዲህ ከባለ ጉዳዮች አንደበት እንደሰማችሁት እጅግ አሳዛኝ ነገሮችን እያሳለፈች ነው። ሳትፈልግ እንግዲህ ጓደኞቿ በፈጸሙባት ግፍ ተጀመረ። ከዛም በኋላ ደግሞ የእህቴ ባል ለምትሉ ወይም ደግሞ እንደ ወንድሟ ሊሆን የሚገባው ሰው ህይወቷን አበላሸው። ልጅ እስከ መስጠት፣ ኤች አይ ቪ በሽታ እስከ ማስተላለፍ፣ እያስፈራራ ደግሞ ብዙ የሴትነቷን እስከ መጠቀም እንደሳርሶባታል። ያው እንግዲህ እሱም ደግሞ መጠየቅ ባለበት ልክ እንዲጠየቅ የምናደርግ ይሆናል። እህታችንን ግን አይዞሽ፣ እግዚአብሔር ከጎንሽ ይሁን እያላችሁ በጸበልም በእምነቷ የምድንበትን አማራጭ ካለም ሀገሬ ሚዲያ እንግዲህ የክቡን ወደ የሚጠርበትን አጋጣሚዎች ሁሉ ያመቻቻል። እናንተም ደግሞ በጸሎታችሁ አስቧት። እንግዲህ የዛሬውን ነገር አብዛኛውን ነገር እናንተ የምትመሩበት ነው ብዬ አስባለሁ። ጓደኛ አስኳላቸው ደስ ለጓደኝነት ትልቅ ቦታ ስጡ። ምክንያቱም ደግሞ ጓደኝነት ትልቅ ነው እና እንደምታዩት እሷን ጓደኞቿ ህይወቷ መጥቶታል እና እንደዛ ለማድረግ ደግሞ ያው ሰውና ሰዋሰዋዊነት ባህሪ ምንን ይገባል እያልኩ ከእሷ ህይወት እጅግ በጣም ብዙ ነገሮች እንማራለን። እኔ በኩል የጣም ውስጥ ተምሬያለሁ። እናንተም እንደምትማሩ ባለሙሉ ተስፋ ነኝ። እንግዲህ ፈጣሪ ረድቷትና ደግሞ ከዚህ በሽታ እንግዲህ በጸበልን በምንም የምድንበት አጋጣሚ ካለ እንሞክራለን። ልጇን የምታሳደግበትን መንገድ ደግሞ ከኛ ከሀገር የሚደርስኩን በጋራ መፍትሄ የምንፈልግለት ጋር የዛሬ ነበረን ክትትላችን ይህን ይመስል ነበረ። በቀጣይ እንግዲህ እንድንከታተሉት የምትፈልጉ ሰው ካለ እንግዲህ በሀሳብ መስጫ ውስጥ ያስቀምጡልን። የሀገሬ ሚዲያ ቤተሰቦች ደግሞ ሰብስክራይብ ማድረጋችሁ ያንሱ። የዛሬውን እንግዲህ ክትታችን ላይክ ማድረግ እንዳይዘንጉ። በቀጣይ ክትል ድረስ እስክንገናኝ ድረስ መልካም ሁሉ ተመኘን። ቸርን ሰንብት።